ለምነን አናፍርም። የለምን ነው ያደርግልናል። ደጅ ብንከፍትም ብንቆረቁ ሊከፍትልናል። የምንሻው ይሰጠናል። ቃሉ አይታበልም ብለን ግን በሙሉ ልብ በሙሉ እምነት በሃይማኖት ብቻ አይደለም ወደዚህ የመጣ ነው። በትውክት ከሃይማኖት ትውክት ይመጣል። ትውክት ማለት ለምኝ አላጣም እግዚአብሔር ያደርግልኛል ብሎ ጥርጥር በሌለው መንገድ ወደ እግዚአብሔር መቅረብ ነው፣ እግዚአብሔርን መጠየቅ ነው። ሃይማኖት ትውክት ተፋቅሮ ብሎ ቅዱስ ጳውሎስ ሰምትሏቸዋል። ትውክት የፍጹምነት ፍጹምነት ወደዚህ ቤት ይገባል። ዛሬ በጸሎት አመር ሁላችን ህፃናት ብሮቻችን ጀምሮ ሁላችሁም ደረታችሁን ደብታችሁ በእግዚአብሔር ፊት ቆማችሁ ከእኛ ጋር ስጸልዩ ያመሻችሁት ይህን ቃል በማመን ነው። እምነታችን ፍጹም ነው፣ አንጠራጠር። ወደ ፈለጋ ለዛሬ ሐሳብ ይፈስ ተብሏል። ይህ እንደዚህ በዚች ቤተክርስቲያን ውስጥ ብቻ ያለ ነው ሳይሆን በዚህ ሰዓት ባለፈው ሰሞን በመላ ኢትዮጵያ ያሉ ክርስቲያኖች ኢትዮጵያውያን በሙሉ በጸሎት ነው የሰነበቱት። እግዚአብሔር ያሳፍረን። አዎ፣ ችግር በገጠመ ጊዜ ትልቁ አብነት ከጌታ የተማርነው የሰማነው ጸሎት መፍትሄ የሚሰጥ በምሴተ ሐሙስ ያስተማረን ይሄ ነው። እሱ የመጣበት ጉዳይ ሰው የሆነበት ምስጢር ሙቶ መከራ ተቀብሎ ለምን ለማዳን ነው? ሳያውቀው የመጣበት አይደለም። ግን አብነት ነው፣ መመሪያ ሕግ ነው። የሚሰራው ስራ ሁሉ ለእኛ አብነት ነው፣ ህይወት መድኃኒት። ከአንዴ ሁለቴ ያው የጸሎቱን የስግደቱን ስርዓት እያሳየ ሲያስተምራቸው ከቆየ በኋላ ሲመለስ ተኝተው ነው ያገኛቸው። መከራ እንቅልፍ እንቅልፍ ይላል፣ ሰውነትን ያደግማል፣ ያብረከርካል። ሞታለሁ ሰጥራለሁ እያለ ነግሯቸዋል። ሰዓቱ ደርሷል እያለ ስለነገራቸው ተብረክርከው ነበረ። ሲያንቀላፋ ጌታቸው አገኝቷቸው ምንድን ያላቸው ትግሩ ወጸልዩ ወይትባው ተመልሱት ወደ መከራ ስጋ መከራ ነፍስ እንዳትገቡ። ለዚህ አብነቱ መድኃኒቱ ጸሎት ነው። ተግታችሁ ነብታችሁ ጸል 27 ዓመት ሙሉ የደምን ባልሳ ወዲያ እባክህ መሐሪ ይቅር ባይ ሰው በቃች እግዚአብሔር ሆይ ታረቀን፣ ይቅር በለን፣ የሰይጣናት እንቅልፋቸውን ስበር፣ ከአባቶቻቸው ወንድሞቻችን ጋር አንድ አድርገን። ተለያይተናል። መለያየት የመከራ መከራ ነው። ወገኖቻችን ምዕመናን አልቅሰዋል፣ ግራ ገብቷቸዋል። ግራ የገባውን የማረጋጋት ኃይል አለ? አንተ ጌታ እባክህ ይቅር በለን እያል ለምነነዋል። ማን ይቅር ባይችል ሰው ወዳጅ ልመናችን ይሰማል።
በዚህነት ዛሬ በዚህ ምሽት ወደ ሱሱ ጆያ ወሸ አባታሪ አባታችን ለምን አግኝቷል አላፈረ ምን አጫተ ልጅ ደሞን ያማ አላፈረ በፈጣሪያችን እንደው እንደዚህ ነው ስለተዋይ ጋር አይተታል እንታይ ብለን ለመናገር እግዚአብሔር ቀርቦ ነገ ተነገረ እሱ ከረዳ እሱ ከረዳ ስለተዋይ ጋር አይተታል እንታይ ምንስ ሲያናችን ያለ ጽሑፍ ነው አሶከደ እንታይ ሁለትነት ሃይማኖታችን ተዋህዶ ነው። እኛም በተዋህዶ አንድነት ንሴት በሆነ እግዚአብሔር እያል ሀገራችንን እንገባለን ብለን ተስፋ እና ከሳለ ልቡናችን ሰብረን በተወሰዝና በቅን ይናል ዳኛ ነው እያንዳንዳችን አሳብ እያንዳንዳችን ልቦለ ይሆናል ምንም ይፈትናል የሰው ልቦና ክቡ ነው አለ ኤርምያስ እኔ እግዚአብሔር የእያንዳንዱ ልቦና ግን ፈትናል አለ ያውቅብናል በቅን መንፈስ መተን የምንለምነውን ያውቃል ደግሞ ላይ ሰው ላይ መጣ ነው ምን ያውቃል በቅዱስ መንፈስ መተን የለመነውን ተቀብሎ ሀሳባችንን ይፈታል። እና እንዲያው በተለይ የቤቱ ሽማግሌ ለልጆቹ የሚያተርፈው ምንድን ነው? ሞት አይሻልም? ለምን እንደዚህ ተለያይቶ ምኑ ብታ ወጣ ይባል እንደገና መፈጠር ለትውልዱ አንድነትን አትርፎ ቤተክርስቲያኒቱ በቀና መንፈስ የምትመራበት ስራ ሰርቶ መሄድ እንደገና መፈጠር ነው። ያደግልናል እግዚአብሔር። ምንም አንጠራጠርም። ክብር ምስጋና ይግባው። አዎ እንግዲህ መልካም ነው ያዋላችሁት። እኔ እንዲያው ነገሩ እንዲያው ደስ ስላለኝ የእግዚአብሔር ቸርነት ሙሉ በሙሉ ስለማምንበት ምንም ስለማንጠራጠር በእምነቴ በኩል እግዚአብሔር መልካሙን ነገር ለምንለዋለና አንድነትን ፈልገናልና ያን ይፈጽምልናል። ይህን ሁሉ ጩኸት ምንም ቢሆን ዝም ብሎ አያልፈውም። አዎ አያልፈውም፣ ይቀበላል። ሲሆን ጸሎቱ ለጻድቅ ማአፍ እስከ እዝ ከአፍ እስከ ጆሮ ርቀቱ የጻድቁን የኃጥኡን የእኛን የኃጥኡን ጸሎት ይቀበላል። እዚያ ላይ ሰማይ ወትረካሊ ዘውስጥ አለ ነው ሁልጊዜ የምንለምነው ጊዜ የሚሰማ ሰምቶ ሁሉን ማድረግ የሚቻለው ከሀያሌ አምላክ ነው፣ ከሀያሌ አምላክ ነው። ስለዚህ ክርስቲያኖች የጋውንት ቤተክርስቲያን ጽዋና ነው እንግዲህ የመጣንበትን እምነት እናውቃለን እና እሱ ይርዳ። እንደ እምነታችን ወበ ከመ ይደልዉ ይበቁ ነው ለሰው የሚደረግለት እንደ ሃይማኖቱ ስርዓት እንዳይሮ ስርዓት ይደረግልኛል። ልቡ በጻድቅ ልቡ ከመ አንበሳ ይላል ሰሎሞን። የጻድቅ ሰው ልቡ እንደ አንበሳ
አንበሳ አሸንፋለሁ እንጂ ሸነፈለሁ አይደል። የእውነተኛ ክርስቲያን እምነትን አገኛለሁ እግዚአብሔር ለምኝ ይፈጽምልኛል ያደርግልኛል እንጂ ተጠራጥሮ አይቀርም። ለእግዚአብሔር ተጠራጥረን አይደለም የቀረብነው፣ ያደርግልናል ብለን መጠራት እንደ እምነታችን ያደርግልን። ውሳኔውን ያሳምርልን። ልጆቼ፣ በተለይ እናንተ ልባችሁ የጠራ ነው፣ ንጹሐን ናችሁ። ከኛ የእናንተን ጸሎት የጠላት ጸሎት የምድር እሳት የመለሰ የህፃናቱ ጩኸት አልቅሳቸዋል። እናንተ በበኩላችሁ የእናንተ ጸሎት ይስማ እግዚአብሔር፣ የሁላችንም ይቀበል። ቸር አምላክ ነውና ቸርነቱ ስራ ይስራል። እግዚአብሔር ይስጥልኝ። እነዚህን ሳይተዋወቁ በስልክ ብቻ እየተገናኙ አቤት አቤት ሲዘኖሩ የሰላምና የአንድነት ጉባኤውን አባላት ፊት ለፊት አወጥቼ ሰላም ሰስግን ብሄድ ግና የወቅሰኛ እነሱም ወደ መድረክ መጥተው እንደሆነ እናንተ እጅ ነስተው አባቶቻችንንም ልክ ካርባረከኝ አለቅህም እንዳለው በትትና ወርቆ እንደለመደው እያሉ የተቀደጀ የሚሰሉትን አባላት ለማስተዋወቅ ነው። በቁጥር አንድ ወደ መድረክ እንመጣለን የምንጠይቀው በእውነቱ ደው ግት ተቀል ሳይደክም የሚሰራውን ወንድማችን ያፈርማን ያዘዋል ወደ መድረክ ጠብዛለ። ወደዚህ ሁሉ ዛፈስታለች ነው እጅ ዘመን ሰዓት ያለው በላቸው ታረዱ ጉባኤያችን ሰብሳቢ ሁላችን እዚህ እንድትታይ ነው። ሁላችን እዚህ እንድትታይ ነው። ብላተ ህይወት በጌቱ ወደ መድረኩ በቀሲስ ዶክተር መዝገቡ ወደ መድረኩ ብላተ መንክራት አንዷለም ብላተ ምረት ኃይለ ገብሩ ከመላከ አሚን ፋሲል ብላተ መሪ ውሳኑ አቶ ብርሃን ተላ ዶክተር አብርሃም ጀነራል ሰለሞን ቀየደን አቶ ብርቃየ ዶክተር ንጉሱ አቶ አብየን ገብርኤል ብዙነ አቶ ዳን ሁላችሁም አንድ ጊዜ ወጥስ ጊዜ ምንም ሳልወስድ በእውነቱ ስማችሁንም ያልጠራችሁን ለፎቶግራፍ ይዋችሁ ሳይተዋወቁ በስልክ ብቻ ነው ተዋውቀው ይኖሩት። ልክ እንደ ልኡካን ሆነው የተገናኙት የምታውቁት የጀመሩት መቼ ከሆነ ዶክተር ተክሉ የጀመሩት ወደ ሁለት ዓመት አካባቢ ነው። ከዛ ቀድሞ ደግሞ እዚህ ላይ ያልጠራናቸው ብዙ ሰሩ የነበሩ መካከላቸው አሉ። እሱ የጊዜ ሂደት ይመሰክርላቸዋል። እነዚህ ናቸው የጉባኤ አባላት ያልተገኙ። እዚህ ላይ ያልተገኙ ሁለት ሶስት ሰዎች ይኖራሉ። ከተለያየ ዓለም የመጡ ናቸው። ሁሉም እንደየድርሻቸው የሰሩ አባቶች ናቸው። ዚያሪ አክብር ግን በቤተ ክርስቲያን ቅን ተቀርቋሪ ያሳታ እናመሰግናለን፣ እናመሰግናለን። አሁን ወደ ማጠቃለያው ጸሎት ነው የምንለው።
ወደ ማጠቃለያው ጸሎት ነው የምንገባው። ማሳሰቢያዎቹ እንግዲህ ሌሎች አባቶቻችን በሚቀጥሉት ቀናት በሚደረጉ በዓላት የሚናገሩ የሚያጽናኑ እንደሆኑ ከወዲሁ አሳስቤ፣ ሌላ አንድ ማሳሰቢያ እንድናገር ደግሞ ተነግሮኛል። ክቡር ጠቅላይ ሚኒስትሩ ወደዚህ ሀገር ሲመጡ በ28 ለሚኖረው ፕሮግራም አዎ አባቶች ሊቃነ ጳጳሳት ሌሎችም ይገኛሉ። የገዳማትና የአድባራት አስተዳዳሪዎች የክብር ልብሳችሁ በመልበስ በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት የሆናችሁ ኦርቶዶክሳዊ ልብሳችሁ የሚያስመሰክረው ህዝቡ ደግሞ ሲያያችሁ ኢትዮጵያ ናችሁ መታወቂያ የሚያሳምረው ልብሳችሁ የነጩ ልብስ ነው። ሌላው እንደዚያው ከሆናችሁ የጥሁን እያል መልካችሁን ሲያጣራ ነው የሚውለው። ልብሳችሁ ግን ከሩቅ ነው የሚናገረው። እሱን አድርጋችሁ ከጠዋቱ 9 ሰዓት ጀምሮ ኮንቬንሽን ሴንተር ክፍት ነው። ቀድሞ በመገኘት ቀድሞ የተገኘት በቦታው ይገለግላል። የቀደመ ብቻ ነው የሚሆነው እና ለሌሎቹ ንገሩ። ያቺ ቀን እንግዲህ ለውጥ ክስተት የሆኑትን ታምራዊ የሆኑትን የሀገሪቱን መሪ ለፊት ሲናገሩ እንሰማለን። ምናልባትም የእኛ ጥያቄዎች የነበሩትን ፊት ለፊት መልስ ሲሰጡ የምንሰማበት ይሆናል። እኛም ወደፊት ሀገራችን ያለ ልዩነት በአንድነት፣ ያለ ዘረኝነት በፍቅር፣ ያለ አድሎ በእኩልነት የሚናፍቀን አግኝተት ከሌሎቹ የምንወስደው ሳይሆን ከእኛው ከራሳችን ሞልቶ የሚተር አንድነት፣ ፍቅር፣ ሰላም፣ እኩልነት፣ ዲሞክራሲ እኮኛ ከእኛ መከባበር ሳይከባበር ሲቀር የሚመጣ ደግሞ ዲሞክራሲ እኛ ቀድመን በመፈቃቀር በመከባበር ነው ከዋለን እኮ ከዚህ ያለ ሰንጂ የበለጠ አይደለም። ባህላችን ከዚያ በላይ ያንሆነን የምንኖርበት ዘመን እንዲሆን በፍቅር የምንጸልይበት ጊዜ ነው እና ያን ጊዜ አደራ ተብሏል። ብዙ የኮሚቴ አባላት ይህን ቀን ትናንት ማሳስብ ያሉ መጨረሻው ቢሆነው ብፁዓን አበው ሊቃነ ጳጳሳት የገዳማትና የአድባራት አስተዳዳሪዎች ወደዚህ ወደ አዳራሹ ሲዘሩ በክብር እንዲሸኙልን አደራ ነው ብለው አሁን ወደ ምራገ ጸሎቱን መለው ብፁዓን አበው ቀውስጦስ ምራገ ጸሎቱን ያደርጋሉ። ወደ ብፁዓን አባታችን ዋላ ከሰላም ኢየሱስ ክርስቶስ ይቀጥቅጦ ለሰይጣን በታይተ ብሪክሮ እግራችን በታች ሰይጣንን ይጣለው ክንፉ ይስበለው ሰላማችንም ይሆን። እግዚአብሔር አምላካችን እንዴት አይለ የተመኘነው የጠየቅነው የጸለይነው መሰረት እግዚአብሔር አምላካችን ቅርብ ጊዜ የመልካሙ ነገር እንድናይ ያደርጋል። ክፉ ነገር ይሰውረን፣ መልካሙን ነገር ይፈጽምልን፣ ለዓለም ሁሉ ሰላም ይስጥልን። እኛ ብቻ ሳይሆን ለዓለም ሁሉ ሁሉም ሰላም ሲሆን ነው ጥሩ ነገር የሚሆነው እና ለዓለም ሁሉ ሰላም ይስጥልን። የሰላም ባለቤት ኢየሱስ ክርስቶስ ሰላም የተሰጣችኋለሁ ብሏል። ሰላም ይስጠን። በሰላም እንደዋለ በሰላም ያሳደረን የጀነቱ ስራ ይስራልን አባታችን ሆይ ብለን ይዛል። Thank you.
እግዚአብሔር ስለቆጥ ተሰራጨው ተናጋጃቸው ያስተስልናቸው አባቶች እናቶች ወንድሞች እህቶች ልጆች ከዚህ ተሰብስባችሁ ሁሉ አዲያት ተመጣጣቸው ሰዋሉ ይሄን እናንተ ነው መንግስተ ሰማያት የወጣን ያደረገን ሆማን ተሰጥቶ ከታላቅ አደራ ነው ከታላቅ ድናዳ ነው ማሰሱ ስለዘመናችን ያወሰስተማለ ነው።